ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ በአዲስ ስራ ነው ይዤላችሁ የመጣሁት። ምንድን ነው ዛሬ ይዤላችሁ የመጣሁት? ሚቮ የሚል አፕሊኬሽን ነው። ይሄኛው ሚቮ የሚባለው አፕሊኬሽን ምንድን ነው የሚያገለግለን? ፌስ ቼንጅ ያደርግልናል። ማለት አንድ ቪዲዮ ወይም ፎቶ የተሰራ ነገር ያንን ዲስፕሌይ በሌላ ሰው እንዲያደርግ የሚያደርግልን አፕሊኬሽን ነው። እና ይህንን አፕሊኬሽን ማለት ነው ከፕሌይ ስቶር ላይ ማግኘት ትችላላችሁ። ቀጥታ ፕሌይ ስቶር ላይ ትገቡና ሚቮ ብላችሁ ሰርች ስታደርጉ ይመጣላችኋል። ይኸው እዚህ ጋር እንደዚህ ይሄኛው አፕሊኬሽን ሚቮ ፌስ ስዋፕ ቪዲዮ የሚለው ይመጣላችኋል። ወደ 50 ሚሊዮን ዳውንሎድ አድርገውታል ይህንን አፕሊኬሽን። በጣም አሪፍ አፕሊኬሽን ነው፣ ብዙ ሰው ይጠቀመዋል ማለት ነው። እና ይህንን አፕሊኬሽን እናንተ በነፃ ከፕሌይ ስቶር ላይ ዳውንሎድ ታደርጉና ያን ካደረጋችሁ በኋላ ቀጣይ ስቴፑን አሳያችኋለሁ ምን እንደምታደርጉ። አፕሊኬሽኑን ከፍተዋለን። የተወሰነ እንጠብቀዋለን እስከሚከፍትልን ድረስ። ከዛ እዚህ ጋር ፍቃድ እንሰጣለን፣ አለው እንላለን። እዚህ ጋር አያግሪ እንላለን። ከዛ እንደዚህ አይነት ነገር ነው የሚመጣልን። እና በተለያየ ተጠቅመን እየሰሩ አሳያቸዋለሁ። አሁን ለምሳሌ ይህንን ብንጠቀመው ይህንን አሊክ ያዩን ለቢት ነፊ ወለቢቱን ወፊሃምን ልአመን መክዙን ወፊሃ አሊክ ያዩን ፍሪ አንሎክን ከነካን በኋላ አይ ጎቱ የሚለው ወደ እንትን ይወስደናል። አይ ጎቱን እንነካውና ወደ አልበም ይወስደናል፣ ወደ አዘጋጅ። ልክ አልበም ውስጥ ከገባን በኋላ ፎቶ ከመረጥንለት በኋላ ኮንቲኒ የሚለውን ትጫናላችሁ። ኮንቲኒ የሚለውን ከተጫናችሁ በኋላ እንደዚህ አሁን ሎድ አድርጎ እስከሚጨርስ ድረስ የተወሰነ ሰከንድ እንጠብቀዋለን። ሎድ አድርጎ እስከሚጨርስ ያሁን ቪዲዮን አዘጋጅቶታል። የተወሰነ ሰከንድ እንጠብቃለን። ማስታወቂያ በማል በማል ሊገባ ይችላል። ያው የተወሰነ አሊክ ያዩን ለቢት ነፊ ወለቢትኩን ወፊሃምን ልአመን መክዙን ወፊሃ አሊክ ያዩን ለቢት ነፊ። ይህንን እንደዚህ አድርጎ ከጨረሰ በኋላ ጋላሪ ውስጥ ትገቡና ሴቭ ያደርግልናል። ጋላሪ ውስጥ ይኸው ጋላሪ ውስጥ ገብተን ብናየው ይኸው ሴቭ አድርጎ ይኸው ሰላም ተስፋዬን ቀይሯታል ማለት ነው። እዚህ ጋር እንደምታዩት ይኸው በሰላም ተስፋዬ ፎቶ ነው የተጠቀምነው። እዚህ ጋር እንደዚህ ፌስ ቼንጅ ያደርግልናል ማለት ነው። ሌላ ደግሞ ድጋሚ አሁኑ ከፈለግን እዚህ ጋር ሌላ ደግሞ ኒው ምናምን የተለያዩ እንትኖች አሉ። እዚህ ጋር እኛ በፈለግነው ማድረግ እንችላለን። የተለያየ ምርጫ ቀርቦልናል። እዚህ ጋር አሁን በሌላ ፕሮሰስ አድርጎ እስከ እንጠብቀዋለን። ያው እዚህ ጋር ፕሮሰስ አስገብተንለታል። ይህንን እንመርጣለን። ጋላሪ ውስጥ ገብተን ማየት እንችላለን። እዚህ ጋር ቀይሮልናል። ጋላሪ ውስጥ ገብተን ማየት ይኸው ጋላሪ ውስጥ ገብተን ብናየው ሴቭ አድርጎልናል። ያው እንደምታዩት ይህንን በፈለጋችሁት እናንተ መጠቀም ትችላላችሁ። የሚቮ አፕሊኬሽን በጣም አሪፍ አፕሊኬሽን ነው። ፌስ ቼንጅ እያደረገ ይቀይርልናል ማለት ነው። በጣም አሪፍ አፕሊኬሽን ሆነ። የአፕሊኬሽኑ ተመችቶኛል። እናንተም እንደምትወዱት ተስፋ አድርጋለሁ። ከፕሌይ ስቶር ላይ በቀላሉ አውርዳችሁ ተጠቀሙት። የዛሬ ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር
አድርጉልኝ። ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።